ስሜ ዶክተር ሊዲያ ሚሊዮን እባላለሁ የካቲት 12 ሆስፒታል ሜዲካል ኮሌጅ በህፃናት ህክምና ክፍል ረዳት ፕሮፌሰር ነኝ። ህፃናት እድገታቸው የሚለካባቸው አራት ክፍሎች አሉ። ይሄም የመጀመሪያው የእንቅስቃሴ አካል እንቅስቃሴ ወይም ደግሞ በተለያየ ደረጃ የሚኖር ቁጭ ማለት እንዲሁም የመሄድ እሱ ሲሆን፣ ሌላኛው ደግሞ የንግግር ነው። ሶስተኛው ደግሞ የማገናዘብ እሱ ነው። አራተኛው ደግሞ ከሰዎች ጋር የመግባባትና ስሜትን ከሌሎች የመቀባበል የሚሉት አራት ነገሮች የልጆችን እድገት ይለካል። እነዚህም ያው በእንግሊዝኛው ዲቨሎፕመንታል ማይልስቶን እንላቸዋለን። ከነዚህ አሁን የምንነጋገረው የህፃናት የእንቅስቃሴ ሞተር ዲቨሎፕመንት የምንለውን ነው። ይህም አንድ ህፃን ከተወለደ በኋላ በምን ያህል ጊዜ ውስጥ እነዚህን እድገቶች አድርጎ መሄድ ይችላል የሚለውን ነው። በመጀመሪያ አንድ ህፃን ሲወለድ ልክ 3 ወሩ ላይ አንገቱን መደገፍ አለበት። ከዛ በኋላ 6 ወሩ ላይ ደግሞ ራሱን ችሎ መቀመጥ አለበት። 9 ወር ሲሆን ዳዴ ማለት አለበት። ከዛ በኋላ ደግሞ ከ11 ወር እስከ 12 ወር ባለው ውስጥ ተደግፎ መራመድ እና መቆም ይኖርበታል። ከዛ በኋላ ራሱን ችሎ የሚራመደው 1 ዓመት ከ6 ወር በኋላ ነው። ስለዚህ ይህንን ብዙ ጊዜ የምናየው ልጆች አልራመድ ሲሉ ነው እንጂ በፊት የተናገርኳቸውን እድገት ደረጃዎች ብዙ ጊዜ በቤተሰብ አናያቸውም። ስለዚህ አንድ ልጅ 1 ዓመት ከ6 ወር በኋላ ራሱን ችሎ ማይራመድ ከሆነ ብዙ ጊዜ ለሕክምና ይቀርባል ማለት ነው። ሊያጋልጡ የሚችሉት አንደኛ ሲወለዱ የኦክሲጅን እጥረት በወሊድ ጊዜ በመታፈል ሊሆን ይችላል፣ ሊያጋጥማቸው ይችላል። ይሄም ያመጣል። ሌላ ደግሞ ያለ ጊዜ የተወለደ ህፃን ብዙ ጊዜ ከሌላው ህፃን ወደኋላ መቅረት የእድገት ደረጃው ይኖራል። ስለዚህ እሱም ያጋልጣል። በቤት ውስጥ በጣም የሚያስጨንቁ ነገሮች ካሉ፣ እናት ብዙ ጊዜ አልኮል የምትጠጣ ከሆነ በተለይ በእርግዝና ጊዜ የአይምሮ ክፍልን ስለሚጎዳ ይህንን ያመጣል። ሌላ ደግሞ ሌሎች በሽታዎች አሉ፣ ተያያዥ በሽታዎች ኤች አይ ቪም ሊሆን ይችላል፣ የልብ በሽታም ሊሆን ይችላል። በህፃኑ ላይ ብቻ ለረዥም ጊዜ የቆዩ በሽታዎች እነዚህን ነገሮች ወደኋላ ሊመልሱ ይችላሉ። ሌላኛው የምግብ እጥረት ነው። በእኛ ሀገር በተለይ የምግብ እጥረት በጣም ከፍተኛ ደረጃውን ይይዛል። ይሄም ቫይታሚን ዲ የምንለው ንጥረ ነገር ከፀሐይ የምናገኘው ብዙ ጊዜ ያንን ካላገኙ በልጅነታቸው ፀሐይ ካልሞቁ ለዚህ ተጋላጭ ይሆናሉ። በጊዜያቸው መቀመጥና መሄድ ላይችሉ ይችላሉ እና በቤት ውስጥ ደግሞ ህፃናቶቹን የሚጎዳ ነገር ካለ አይምሯቸውን ክፍል የማደጉን ሁኔታ ስለሚገታው፣ ስለዚህ እነዚህ ነገሮች ልጆች እንዳይሄዱ ያደርጓቸዋል። ስለዚህ አንድ ህፃን ልጅ በጊዜው ካልተራመደ እነዚህን ነገሮች ምክንያቶች አሉ ወይ ብለን በምርመራ የሚታዩትን እንዲሁም ደግሞ በስናያቸው ሰውነታቸው ላይ የሚታዩትን ነገሮች መርምረን ከዛ በኋላ ተጨማሪ ወደ አይምሮ የምናይበትን ኤምአርአይ የሚባል ምርመራዎች እናደርጋለን። ስለዚህ በእነዚህ ምርመራዎች ሁሉ የተገኘውን ችግር እናክማለን ማለት ነው። የምግብ እጥረት ሪኬትስ የሚለው ቫይታሚን ዲ እጥረት ከሆነ ቫይታሚን ዲ እንሰጣለን። ሌላ ደግሞ ፈጽሞ የማይታከመው በልጅነት የመታፈን ችግር ነው። ስለዚህ ለእሱ የምናደርገው እርዳታ ፊዚዮቴራፒ ብቻ ነው የሚሆነው። ስለዚህ ሌሎቹን እንደየአይነታቸው የሆርሞን እጥረት ከሆነ እሱን መስጠት፣ እነዚህ ናቸው ህክምናዎቹ። ስለዚህ ልጅን በእነዚህ ደረጃዎች አድጓሉ የሚለውን መከታተል አለብን። ብዙ ጊዜ ልክ 6 ወር ላይ ይቀመጣሉ ስንል ሁሉም ልጅ ላይቀመጥ ይችላል። ነገር ግን አንድ የ9 ወር ልጅ ራሱን ችሎ ካልተቀመጠ ቆይቷል ማለት ነው። አንድ አመት ከ6 ወር ላይ ይራመዳል ስንል ሁሉም ልጅ ላይራመድ ይችላል። ግን ይህንን አልፎ እስከ 2 አመት ውስጥ አንድ ልጅ ራሱን ችሎ ካልተራመደ ችግር አለ ማለት ነው። ስለዚህ እነዚህን ነገሮች ወደ ህክምና ልጆች እንደዚህ ካጋጠመን ይዘን መምጣት ይጠበቅብናል።